dragă, Tivolia, ci să-mi simt rar. Nu pasă mai la bandira și n-ai tot. እንዴት ዋላችሁ? አይዘንብም አይዘንብም አትፍሩ። አምፖል አይደለም ይዘን የመጣ ነው ብርሃን ነው። ልታጣሉኝ ነው? አልጣላም። እንኳን ለዚህ ኢትዮጵያንና ዴሞክራሲን ለምናወድስበት ልዩ ቀን በሰላም አደረሳችሁ ውድ ወገኖቼ። ከሁሉ አስቀድሜ ለስድስተኛው ሀገራዊ ምርጫ የኢትዮጵያ ዜጎች ለማህበራዊ ፍትህ የምረጡኝ ዘመቻ ለማስጀመር በመቻሌና እናንተም በዚህ መልክ በዚህ በመገኘታችሁ የተሰማኝን ልባዊ ደስታ እገልጻለሁ። የራሳችንን መሪዎች የመምረጥ ነጻነታችንን ለማስከበር በርካታ ጓዶቻችንን የህዝብ መሳተነት መከፈላቸውን በክብር እናስተውሳለን። በቁጥር ከዚያ የበዙት ያካልና የሰነ ልቦና ጉዳት ደርሶባቸዋል። ለአመታት እስርና እንግልት ተዳርገዋል። በርካታ ቤተሰቦች ተበትነዋል። አዛውንት ያለ ጧሪ፣ ህፃናት ያለ ወላጅ ቀርተዋል። ይህ ግን የነሱ ትግል ውጤት ነው። ይህን ምርጫ በትልቅ የሃላፊነት ስሜት ሆኖም በብቃት ለመወጣት ጥረት በመናደርግበት ወቅት የራሳችንን የዜግነት መብት ማስከበር ብቻ ሳይሆን እነዚህ ሁሉ ወገኖቻችን የሞቱለት የቆሰሉለት ስቃይ የተቀበሉለት መሆኑን ጭምር በማሰብ ነው። ኢሃዴግ ይባል የነበረው ድርጅት ስልጣን ከያዘ ወዲህ የተደረጉ ምርጫ መሰል ነገሮች ሁሉ ተቆጥረው ስድስተኛ ይባል እንጂ የኛ ተስፋ ይህ ምርጫ የመጀመሪያው የኢትዮጵያ ዴሞክራሲያዊ ምርጫ ነው። ታሪክ በእኛ ላይ የጣለው ኃላፊነት ይህን ምርጫ ከዚህ በፊት እንደነበሩት የስሙላ ወይም የሙከራ ሳይሆን በርግጥም የመጀመሪያው ዴሞክራሲያዊ ምርጫ ማድረግ ነው። አሁን የመንግስትን ስልጣን የቆጣጠረው ብልጽግና ፓርቲ ከዚህ በፊት ከነበሩት ምርጫዎች በተለይም ከምርጫ 97 በርካታ ትምህርቶችን ወስዷል ብለን ተስፋ እናረጋለን። ምን ተማረ የሚለውን የራሱ የውስጥ ጉዳይ ቢሆንም በሚከተለቱ ነጥቦች ላይ ግን ግልጽ አቋም መያዙን በይፋ ማወቅ ይህንን ምርጫ ፍትሃዊ ተአማኒና ዴሞክራሲያዊ ለማድረግ ይጠቅማሉ ብለን እናምናለን። ብልጽግና ፓርቲ የህወሓትና የኢህአዴግ ወራሽ ሳይሆን ከሁለቱ የተለየ ፓርቲ መሆኑን በተግባር እንዲያሳየን እንሻለን። በዚህም መሰረት አንደኛ ያለፉት ምርጫዎች አንዱ ትልቁ እንቅፋት የመንግስትና የመሪ ፓርቲ አለመለየት እንደነበረ ልናስታውሳቸው እንወዳለን። በዚህ ምርጫ ግን ከዚህ በፊት ከነበረው በተለየ መንገድ ብልጽግና ፓርቲና መንግስት የተለያየ አካላት መሆናቸውን በተግባር ማየት እንሻለን። የፓርቲና የመንግስት መለየት ሁሌም የሚያስፈልግ ቢሆንም በተለይ በመርጫ ወቅት ግን ወሳኝ መሆኑን ማሳሰብ እንወዳለን። በመንግስት ስራ ላይ ያሉ የብልጽግና ፓርቲ አባላት ሁሉንም ዜጋ በእኩል የሚያገለግሉ የህዝብ አገልጋዮች እንዲሆኑና በመርጫው ጊዜ የፓርቲ አባልነታቸው ከስራቸው ጋር በምንም አይነት እንዳይደባለቁ ጥብቅ መመሪያ በይፋ እንዲሰጥ እንጠይቃለን። የብልጽግና አባላትና ደጋፊዎች የመንግስት ንብረት ጊዜና ገንዘብ ለምርጫ ቅስቀሳዎች እንዳይውሉ ፓርቲው ጥብቅ እርምጃ መውሰድ ይኖርበታል። ይህንንም እስከ ወረዳ ከዚያም በታች ቀበሌና ጎጥ ድረስ ያሉት አባላቱ እንዲያከብሩት እንጠይቃለን። በስልጣን ላይ ያለ ፓርቲ ፍትሃዊነትን ለማስፈን ከሌሎች ተፎካካሪዎች የበለጠ ኃላፊነት ያለበት መሆኑን እንዲገነዘብ ይህንንም በቅስቀሳዎች በአባላት ምልመላና በሀብት አሰባሰብ ላይ በሚያሳየው ቁጥብነት እንዲያሳየን እንጠይቃለን። በምርጫ ወቅት መንግስትን ደግፋችሁ ሰልፍ ውጡ በማለትና
ገዥውን ፓርቲ ደግፋችሁ ሰልፍ ውጡ በማለት በቃከል ትልቅ ለውጥ እንዳለ አጽንኦት ሊሰጠው ይገባል። በተለይ ገና ከፍራት ቆፈን ላልወጣ ሀገር በመርጫ ወቅት ለገዢ ፓርቲ የገንዘብ መዋጮ መጠየቅና ማስገደድ መካከል በጣም ቀጭን ልዩነት እንደሆነ ያለው መጤን ይኖርበታል። የህዝብን ድምጽ አለማክበር ይዋል ይደር እንጂ ዋጋ እንደሚያስከፍል የዛሬው ብልጽግና ከትናንትናዎቹ ሀዋትና ያደግ ውድቀት መማር ይኖርበታል። ብልጽግና ከሀዋትና ከያደግ የተለየው ነኝ ማለቱ በቂ አይደለም። በርግጥም የተለየ መሆኑን በተግባር ማሳየት ይገባዋል። ልዩነት መኖሩ ላይ ማየት የምንፈልገው ከላይ እስከ መጨረሻው እርከን ባሉት ሁሉ ላይ ነው። የህዝብን ድምጽ ለመዝረፍ የሚቀርብ አንዳችም ማካካሻ ተቀባይነት እንደማይኖረው ከ1997 ወዲህ ሲነገር የኖረው የልማታዊ መንግስት ትረካ ውጤት አለማምጣቱ ማስረጃ ሊሆን ይችላል። መንግስትስ ብዙዎቹ የመንግስት ባለስልጣናት በግልጽም ይሁን በስውር የብልጽግና ፓርቲ አባላት እንደሆኑን ገምታለን። በተለይ በብቃት መለኪያ ብቻ በነጻነት መስራት በሚገባው በሲቪል ሰርቪሱና በአሸናፊው ፓርቲ ተመዳቢዎች ወይም ፖሊሲ አስፈጻሚዎች መካከል ያለው እጅግ አስፈላጊ ልዩነት ገና በማይታወቅበት እንደ ኢትዮጵያ ባሉ ጀማሪ ሀገሮች ከዚህ በፊት በነበሩት ምርጫዎች የመንግስት አካላት ሲያሳድሩ የነበረው አሉታዊ ተጽዕኖዎችን የምናውቅ በመሆናችን ምክንያት በገለልተኛነታቸው ላይ ጥርጣሬዎች ቢኖሩን ተገቢ ነው ብለን እናምናለን። አሁን በኃላፊነት ላይ ያላችሁ ባለስልጣናት ከዚህ ቀደም በእናንተ ቦታ ላይ ከነበሩት የተለያችሁ መሆናችሁን የማረጋገጥ ተጨማሪ ሸክም የወደቀባችሁ መሆኑን መገንዘብ ያሻል። የብሔራዊ ምርጫ ቦርድ የፍትህና የጸጥታ ተቋማት ወገንተኝነት በረጅም ጊዜ ኢህአዴግ እንዳልጠቀሙት ሁሉ ሁላችንም ያየነው አቅ ነው። የነዚህ ተቋማት የሙያ ብቃት ገለልተኛነትና ተአማኒነት በመርጫው ተአማኒነት ላይ ከፍተኛ ተጽዕኖ እንዳለው ማስገንዘብ እንወዳለን። መንግስት በቁጥጥሩ ስር ያሉትን ሚዲያዎች በመጠቀም የተፎካካሪ ፓርቲዎችንና መሪዎችን ስም የሚያጎድፍ በቀጥታም ይሁን በተዘዋዋሪ የመራጩን ህዝብ አስተሳሰብ ሊለውጥ የሚችሉ ስለተቃዋሚ ፓርቲዎች አሊታዊም ሆነ አንታዊ መግለጫዎችን ከመስጠት መታቀባቸው ለምርጫው ተአማኒነትና ተቀባይነት እጅግ አስፈላጊ መሆኑን በዘርፉ የሚሰሩ አባላት እንዲገነዘቡት ማሳሰብ እንወዳለን። በምርጫው ወቅት የፖለቲካ ፓርቲዎች ህጉ በሚፈቅድላቸው መሰረት በአዳራሾችም ይሁን ቤት ለቤት እየዘዋወሩ አላማቸውን ለማስረዳት ሁኔታቸውን ማመቻቸት የመንግስት ኃላፊነት እንደሆነ ማስገንዘብ እንወዳለን። ከዚህ በፊት እዚህ መቀስቀስ አትችሉ። ይህ የእናንተ ክልል፣ ዞን፣ ወረዳ ወይም ቀበሌ አይደለም። አናውቃችሁም በሚሉ ከመሰረታዊ የዴሞክራሲያዊ ስርዓት እምነቶች የወጡ ትርጉም የለሽ ሰበቦች የተደራጁም ይሁን ያልተደራጁ ኃይሎች የፓርቲዎችን የምርጫ ቅስቀሳዎችን ሲያደናቅፉና የመንግስት አካላት አንዳንዴ በቀጥታ ሌላ ጊዜ ደግሞ በተዘዋዋሪ ወንጀል ሲፈጸም እንዳላዩ በማለፍ የተግባሩ ተሳታፊዎች ሲሆኑ ተመልክተናል። በዚህ ምርጫ ይህ እንዳይደገም መንግስት ቁርጠኛ አቋም መውሰድ ይኖርበታል። ከኛስ ከተፎካካሪ ፓርቲዎች ምን ይጠበቃል? ኢዜማ ይህንን የምርጫ ሂደት የአገሪቱን የምርጫ ህጎች በፓርቲዎች የተፈረመው የስነ ምግባር ደንብና የፓርቲያችንና የስነ ምግባር መርሆች በማክበር ሰላማዊ በሆነ ፉክክር የኢትዮጵያን ህዝብ ድምፅ ለማግኘት እንጥራለን። ሌሎች ተፎካካሪ ፓርቲዎችም ይህንን እንዲያደርጉ እንመክራለን። እኛ ለሀገር ሰላምና ህዝብ ደህንነት ቅድሚያ እንሰጣለን። ሰላምና ደህንነት በሚያናጉ ተግባራት አንሳተፍም። ሌሎችም እንዲሁ እንዲያደርጉ እንመክራለን። እኛ ሌሎች ተፎካካሪዎችን ሳንዘልፍና ሳናንቋሽሽ የምናምንበትን ሐሳብ በአመክንዮ እንሞግታለን። የራሳችንን ሐሳብ በአድማጮቻችን ልብ እንዲሰርጽ እንጥራለን። ሌሎችም ይህንን እንዲያደርጉ እንመክራለን። በምንም አይነት ውሸት መሆኑን እያወቅን ጊዜያዊ የፖለቲካ ጥቅም ለማግኘት ስንል የተፎካካሪ ፓርቲዎችን ስም በውሸት አናጠፋም።
የምርጫ አንዱ ይዞልን እንዲመጣ የምንፈልገው ፖለቲካችንን ከውሸት ማላቀቅ ነው። ሐሳባችንን በነጻነት መግለጽ ከቻል መራጩ ህዝብ በሰላም በነጻነት ይመሩኛል ላሉት ተወዳዳሪዎች ድምጽ ከሰጡ እና የተሰጡት ድምጾች በአግባቡ ተቆጥረው የህዝቡ ድምጽ ውጤቶች ይፋ ከተደረጉ እኛ ያገኘነው ውጤት ምንም ይሁን ምን ለመቀበል ዝግጁ ነን። ሌሎቹም ተመሳሳይ ዝግጁነት ይኖራቸዋል ብለን ተስፋ እናደርጋለን። የኢትዮጵያ ህዝብም ከዚህ በፊት ከነበሩ ምርጫዎች የተማረው አለ ብለን እናምናለን። የነጻነት አይነት ሲኖር የነጻነት አየር ሲኖር ኢትዮጵያዊ መራጭ ከልቡ የሚፈልገውን መምረጥ የሚችል ለዲሞክራሲ የበቃ ህዝብ መሆኑን በምርጫ 97 ያየነው ሀቅ ነው። ከዚህ በፊት በነበሩት ምርጫዎች ተሳትፈው ድምጻቸው በአምባገነኖች የተዘረፈባቸው ወገኖቻችን ዘንድሮ በፊት የተዘረፉትንም ጭምር የሚያስመልሱበት እንደሆነ አድርገው ቢያስቡት መልካም ነው እንላለን። የምርጫ የመጀመሪያው ወይም ሁለተኛ ምርጫው የሆነ በርካታ መራጭ አለ። የዘንድሮ ምርጫ የዚህ አዲሱ ትውልድ ተጋድሎ ውጤት ነው። ባለፉት 5 አመታት የኢትዮጵያ ወጣቶች የኢትዮጵያ ሙስሊም ማህበረሰብ የኢትዮጵያ ክርስቲያን ማህበረሰብ የኢትዮጵያ ሴቶችና መላው የኢትዮጵያ ህዝብ ለአመታት የዘለቀ የተቀናጀ እርስ በርሱ የተናበበና የተደጋገፈ የህዝባዊ ምተኝነት ተጋድሎ አድርጓል። ይህ ምርጫ የዚህ ሁሉ ሰው ትግል ድምር ውጤት ነው። በተለይ ይህ አዲስ ወጣት ትውልድ ዋጋ የከፈለበትን ምርጫ በአግባቡ መጠቀም መቻሉን ማረጋገጥ እጅግ አስፈላጊ ጉዳይ መሆኑን አጽንኦት ልንሰጥበት እንወዳለን። ሁላችንም ይህን ምርጫ ሰላማዊ፣ ፍትሃዊ፣ ተአማኒና ዴሞክራሲያዊ ለማድረግ ከጣር የህዝብ ፍላጎት የሚገለጽበት በምርጫው አማካይነትም ለመጀመሪያ ጊዜ ህዝብ የመረጠው መንግስት የሚያስገኝልን ምርጫ ልናደርገው እንችላለን የሚል ጽኑ እምነት አለን። ይህ ሳይሆን ቢቀር ግን ደግመን የማናገኘውን እድል እናስመልጣለን። ለዚህ ቀን ሲሉ ህይወታቸውን የሰው ሰማዕታቶቻችንን አደራ እናረክሳለን። የምንወዳት ሀገራችን ኢትዮጵያ ከገባችበት አራንቋ እንዳትወጣ እናደርጋታለን። ይህ ምርጫ እስካሁን በመጣንበት ለመቀጠል በመፍቀድና ባለመፍቀድ መካከል የሚደረግ ምርጫ ነው። ይህ ምርጫ በለመድነው ጥርጣሬና አለመተማመን ከዚህም በመጣ ፍርሃት ላይ ሆነን የምንመርጥበት ወይንም ደግሞ በጋራ ሆነን መከፋፈልን ሰብረን ለወደፊቱ ተስፋችን የምንመርጥበት መሆኑ የሚለይበት ምርጫ ነው። የዛን ያክል ይህ ምርጫ ከቀድሞዎቹ የማይማራቸው የራሱ ባህሪያትም አሉት። እነዚህን ነቅሶ ማውጣት ወደፊት ሊገጥሙን ለሚችሉ ችግሮች እንድንዘጋጅ ያግዙናል። ይህ ምርጫ የኢንፎርሜሽን ኮሙኒኬሽን ቴክኖሎጂ በከፍተኛ ሁኔታ በተስፋፋበት ወቅት የሚከናወን መሆኑ ትልቅ እድልም አደጋም ነው። እጩ ተወዳዳሪዎች የመረጡኝ ዘመቻ መልእክቶቻቸውን ለአንዴ ለበርካታ ሰው ማድረስ መቻላቸው መልካም ነገር ቢሆንም የተሳሳቱ መረጃዎች ከእውነተኛ መረጃዎች በበለጠ ፍጥነት የሚሰራጩ መሆናቸው ደግሞ የዛን ያክል አደጋ ነው። በተለይም በምርጫ ወቅት ኃላፊነት የሚሰማቸው ዜጎች ሁሉ ለማህበራዊ ሚዲያ አጠቃቀማቸው ልጓም እንዲያበጁ ተደጋጋሚ ምክርና ማብራሪያ መስጠት ይገባል። ይህ ምርጫ በትግራይ ክልል የህግ ማስከበር ኦፕሬሽን ማግስት የሚደረግ መሆኑ እድልም አደጋም። እድልነቱ አገራችን መቋጫ ለሌላቸው ግጭቶች፣ መፈናቀሎች፣ ስደቶችና ሰቆቃዎች የዳረገን ፍርሃት ፊታውራሪዎች በወደቁ ማግስት መደረጉ ነው። በምንም መልኩ ብናየው በትግራይ ውስጥ ከግጭቱ በኋላ የተፈጠሩት ችግሮች ዋና መንስኤና ምንጭ የህወሓት ትዕቢትና ድንቁርና ያመጣው መሆኑ ላይ ምንም ብዥታ ሊኖር አይገባም። ያም ሆኖ ግን በትግራይ ሰላማዊ ወገኖቻችን ላይ የደረሰው መከራ ቶሎ መፍትሄ እስከሚያገኝ ድረስ ለተወሰነ ጊዜም ቢሆን በምርጫው ላይ የሚያጠላው ጥላ መኖሩ አይቀሬ ነው። ይህ ምርጫ ያለፉት 30 አመታት ጥፋቶች ሁሉ በህወሓት ላይ ብቻ የመደፍደፍ አዝማሚያ እንዲይዝ የሚፈልጉ ይኖር ይሆናል። ሆኖም ለህወሓት የገበሩ ታዛዦች፣ ለህወሓት እምነት ያደሩ በየክልሉ ያሉ ካድሬዎች፣ ለህወሓት ያደሩ ምሁራንና ህወሓት
አስጠግተው ሲመዘብሩ የነበሩ ባለሀብቶች ባይኖሩ ኖሮ ህዋት ብቻውን ይህን ያህል ጥፋት ማድረስ ባልቻለም ነበር ብለን መሞገታችን አይቀርም። ይህ ምርጫ ሉዓላዊነታችንን የሚፈታተኑ ኃይሎች በስውርም በገሃድም ጥቃት እያደረሱ ባለበት ወቅት ነው። ሉዓላዊነትን በሚመለከቱ ጉዳዮች ተፎካካሪ ፓርቲዎች ሁሉ የጋራ አቋም ከያዝን ይህ ለጠላት የሚያስተላልፈው መልእክት ብርቱ ነው። ስለዚህ አንድ ላይ ሆነን እነኚህን ነገሮች መታገል አለብን። ከዛሬ 30 ዓመት በፊት ከተሰጡን ተስፋዎች አንዱ የብሔር ብሔረሰቦች እኩልነት ይሰፍናል ነበር። ዛሬ በዚህ ረገድ የት ነው ያለነው? ለብሔር ብሔረሰቦች እኩልነት እንታገላለን የሚሉ ፖለቲከኞች በብሔር ሽፋን የራሳቸውን የግል ምቾትና ክብር ሲያካብቱ እንደነበር ዛሬ ለኢትዮጵያውያን ግልጽ ነው። በብሔር ብሔረሰቦች እኩልነት ሽፋን እያንዳንዱ ክልል የጦር ሰራዊት አደራጅቶ ከጎበሬቱ ጋር ለመጋጠም አጋጣሚ የሚጠባበቅበት ስርዓት ገንብቷል። በአሁኑ ሰዓት ጎረቤት ሆኖ የድንበር ይገባኛል ጥያቄ የሌለበት ክልል የለም። ትግራይ ከአማራ፣ አማራ ከትግራይ፣ አማራ ከኦሮሚያ፣ ኦሮሚያ ከአማራ፣ ኦሮሚያ ከሶማሌ፣ ሶማሌ ከኦሮሚያ፣ ሶማሌ ከአፋር፣ አፋር ከሶማሌ ግጭት የሌለበት ቦታ የለም። ይህንን መለየት አንዱ ስራችን ነው። ላጠቃለሁ። ኢህአዴግ በገበሬው ስም ሲነግድ 3 አስርተ ዓመታት ተቆጥረዋል። በእነዚህ 10 ዓመታት ውስጥ ግን የአብዛኛው አርሶ አደርና አርብቶ አደር ዜጋ ህይወት ትርጉም ባለው መንገድ አልተቀየረም። ብልጽግና ፓርቲ ለገበሬው ከኢህአዴግ ምን የተለየ ነገር ይዞለት እንደመጣ በዚህ ምርጫ ከምንሞግታቸው ነገሮች አንዱ ነው። አንድ የምርጫ ወረዳን በምናባቸው አስቡ። የብልጽግና ጩዎች በወረዳው ስላመጡት ልማት አጋን ነው በመንገር እኛን ብትመርጡ እንደ ስማችን ለወረዳው ብልጽግና እናመጣለን ማለታቸው አይቀርም። በጅምር ስለቀሩ ፕሮጀክቶች፣ ስለ ወጣቶች ስራ አጥነት፣ ስለ ሰላም እጦት፣ ስለ መፈናቀል፣ ስለ ብልሹ አስተዳደር፣ ስለ ሙስና ወዘተ ስትጠይቋቸው እነዚህ ሁሉ የቀድሞ የህወሓት ኢህአዴግ ስርዓት ውጤት ነው፣ እኛ ከድሮ ኢህአዴግ የተለየንን ብልጽግናዎች ነን ይሏችሁ ይሆናል። ቀድሞ ከተሰሩ ነገሮች ጥሩ ጥሩን እነሱ እንደሰሩት መጥፎ መጥፎውን ደግሞ በህወሓት ኢህአዴግ ላይ ሊያላክኩ ይችላሉ። ይህንን እንደማትፈቅዱ እናምናለን። ምክንያቱም ብልጽግናን ለመምረጥ ወይም ላለመምረጥ ስትወስኑ የምታዩት የፓርቲውን መሪ ብቻ አይደለም። ሚዛናችሁ ላይ የሚያርፈው ፓርቲውን በሞላና በወረዳችሁ ውስጥ በእጩነት የቀረቡትን ሰዎች በተናጠል። እነዚህ ሰዎች ዛሬ አፋቸውን ሞልተው የህወሓት ኢህአዴግን አገዛዝ እያምጠለጠሉት ባለው አገዛዝ ውስጥ እነሱ ምን ነበሩ? በስልጣን ላይ የነበሩ እነሱ ሆነው እያለ የድሮውን መኮንናቸው ካስመረጣቸው ባለፉት የነበሩት 30 ዓመታት ጉዞ ተስማምታችኋል ማለት ነው። ይህን መምረጥ መብታችሁ ነው። ሆኖም ግን መንገዱ ወደ ሀገር እድገት አያመራም፣ ሰላም አያሰፍንም፣ ኢትዮጵያን የሀገራችን ባለቤት አያደርጉም። የብሔረኛው ድርጅት እጩዎች ስሜታችሁን የሚነኳችሁ ነገሮች ይነግሯችሁ ይሆናል። በማንነታችን ተጠቃን፣ ተሳደድን፣ የዘር መጥፋት ተፈጸመብን፣ ትግላችን ህልውናችንን ወቅ ማስጠበቅ ነው፣ እኛን ምረጡን፣ ህልውናችሁን እናስጠብቃለን፣ የጎረቤት ወረዳ የወሰደብንን መሬት እናስመልሳለን፣ ወደ ቀድሞ ታላቅነታችን እንመልሳለን ሊሏችሁ ይችላሉ። በእርግጥ የወረዳችሁ ህዝብ በደል ደርሶበታልና እነዚህ እጩዎች የሚሉት ነገር ስሜት ይኮረኩራል። ይሁን እንጂ ምርጫ በስሜት የሚደረግ ነገር አይደለም። እነዚህ እጩዎች በተመረጡ ማግስት የሚመጣውን ነገር ከአሁኑ ማሰብ ትችላላችሁ። ከአጎራባች ወረዳዎች ጋር ግጭት ውስጥ ገባላችሁ፣ በወረዳችሁ ውስጥ ያሉትን ከእናንተ ብሔር ያልሆኑ ሰዎች ስጋት ውስጥ ይወድቃሉ፣ ሊጠቁም ይችላሉ። ለዚህ ደግሞ አጸፋው በሌላ ምርጫ የሚኖሩ ከእናንተ ብሔር በሆኑት ላይ ይሆናል። የዘንድሮ ምርጫ የሚያቀርብልን ከላይ በምናባችሁ እንድታዩት የጠየቅኳችሁ ወረዳ የቀረበለት አይነት ምርጫዎችን ነው። በዚህ ምርጫ ኢዜማን መምረጥ ማለት ሰላምን፣ ወንድማማችነትን መምረጥ ማለት ነው። ኢዜማን መምረጥ ማለት ኢትዮጵያዊ ኢትዮጵያ ውስጥ መጤ የማይባልበት ስርዓት መምረጥ ማለት ነው። ኢዜማን ምረጡ። ኢዜማ ብቻ ነው የዚህን ሀገር የወደፊት ዕጣ ይወስን። በጣም አመሰግናለሁ።